በቤተ ክርስቲያን ላይ አሁን ያለው ነጻነት እንዴት እናገኘዋለን የሚለው ቤተ ክርስቲያን ላይ በተጽዕኖ ውስጥ በችግር ውስጥ ያሉ ሰዎች ለምሳሌ በኃጢአት ሱስ ወድቀው በተለያየ መንገድ ተይዘው በዲያብሎስ ቀንበር ውስጥ ወድቀው የሚኖሩ ሰዎች ወደ ቤተ ክርስቲያን እየመጡ ስጋውን እየበሉ ደሙን እየጠጡ ነጻ እየሆኑ ካለባቸው ሸክም ወደ ኋላ እየወደቀላቸው ነው የሚሄዱ። እግዚአብሔር አምላክም በወንጌሉ ላይ ምን ብሏል? ኑ ሀቤ ስሩሃን ወክውዳነ ጾር ወአና አርፈክሙ። እናንተ ሸክም የከበዳችሁ የበዛባችሁ የኃጢአት ሸክም የዝሙት ሸክም የበዛባችሁ ሰዎች ወደ እኔ ኑ፣ እኔ እረፍተ ነፍስ ሰጥቼ አሳርፋችኋለሁ ብሎ በወንጌሉ እየጠራ ሸክም የበዛባቸውን ሰዎች በኃጢአት ምክንያት ሱስ ይዟቸው ዝሙት እየፈጸሙ ሃይማኖታቸውን እየካዱ ከቤተ ክርስቲያን እየወጡ ከእግዚአብሔር እየተለዩ የኖሩትን ሰዎች ወደ ቤተ ክርስቲያን መጥተው ወደ እግዚአብሔር ቀርበው ነጻ እንዲሆኑ አድርጓቸዋል። ነጻ እየሆኑ ሂደዋል። ዛሬም በቤተ ክርስቲያናችን ያን መሰረት በማድረግ ቤተ ክርስቲያናችን የዚህ የዓለሙ ሸክም የበዛባቸው የዝሙት ሸክም የበዛባቸው በክደት ውስጥ ያሉ በዝሙት ውስጥ ያሉ ልቅ የሆነ ስራ ያላቸው ሰዎች ወደ ቤተ ክርስቲያን እየመጡ ንስሐ ገብተው በጾም በጸሎት በካህናቱ ካለባቸው ችግር እየወጡ ሸክማቸውን እያቃለሉ ነጻ እየሆኑ ከዲያብሎስ ቀንበር ከዲያብሎስ አገዛዝ ነጻ እየወጡ እየሄዱ በቤተ ክርስቲያናችን ላይ ነጻነት እያገኙ እየሄዱ ያሉበት ነው እና ይህን በኃጢአት ማሰሪያ በኃጢአት መንገድ የወደቀውን ወይም በዚያ መንገድ ተጽዕኖ የበዛውን ሰው ቅዳሴው በዚህ በቅዳሴው በሚቀደስበት ጊዜ እየመጣ ስጋውን ደሙን እየበላ ስጋውን እየበላ ደሙን እየጠጣ ቅዳሴውን እየሰማ የወንጌል ትምህርት እየተማረ ካለበት ችግር ሁሉ ነጻ እየወጣ ነው ያለው እና በዚህ ጊዜ ነው እንግዲህ በቤተ ክርስቲያን ላይ በማስቀደስ በቤተ ክርስቲያን ላይ በመጾም ንስሐ በመግባት ወደ ንስሐ አባት ወደ ካህናት ቀርቦ እንዲህ ያለ ችግር አለብኝ፣ በምን አይነት ነው ልፈታ የምችለው፣ በምን አይነት ነው ከዚህ ከኃጢአት ማሰሪያ ከኃጢአት ሸክም ልላቀቅ የሚችል እያለ ጾሙን እየተቀበለ ጸሎቱን እየተቀበለ ምጽዋትን የሚታዘዝለት አለ፣ በጾም የሚታዘዝለት አለ። በተለያየ መንገድ ይሄ ያስፈልግሃል ተብሎ በቀኖና ቤተ ክርስቲያን ወደ ንስሐ እየመጣ ካለበት ሸክም እየወጣ ያለበት መንገድ ነው እንግዲህ አሁን ቤተ ክርስቲያን ላይ የሚታየው ማለት ነው። ነጻነት ማለት የነጻነት ትርጉም አሁን አልገባቸውም። የፖለቲከኞች አሁን አንዳንድ ጊዜ መጽሐፍ ቅዱስም ሆነ የተለያየ መንገድ ሁሉ ትርጉሞች የሚበላሹ ለራሳችን የሚመች አድርገን ስንተረጉማቸው ነው። ሰዎች አሁን እየተቸገሩ ያሉ በራሳቸው መንገድ ብቻ ለራሳቸው የሚመቻቸውን ብቻ በዚያ መንገድ ሲተረጉሙት ትርጉሙም ሁኔታውም አልስተካከል ይላል እና ነጻነት ማለት እንግዲህ ምንድን ነው ብለን ከተመለከት ነው ባዶነት አይደለም ነጻነት። አሁን የፖለቲካ ተርጓጉም ወይም የፖለቲካ ሰዎች ነን የሚሉ ሲተረጉሙ እነሱ አሁን ነጻነት ማለት እንደፈለገ መብላት፣ እንደፈለገ መጠጣት፣ ባዶ መሆን፣ ከሃይማኖት ውጭ መሆን፣ እግዚአብሔር የለሽ መሆን፣ ቤተ ክርስቲያን የለሽ መሆን፣ ሃይማኖት የለሽ መሆን ነጻነት አድርገው የሚመለከቱት ይሄ ነው። ይሄ ነጻነት አይደለም። ይሄ ምን ይባላል? ባዶነት ነው። ባዶነት ነው። ምክንያቱም ሰው ሃይማኖት ከሌለው፣ ሕግ ከሌለው፣ እግዚአብሔር የለሽ ከሆነ ይሄ የባዶነት ስሜት ወይም ደግሞ ነገ የሚጨብጠው ነገ የሚይዘው ነገ የኔ የሚለው አጥቶ ተቅበዝባዥ ሆኖ ለእለቱ ነጻነት ሊመስለው ይችላል። ለእለቱ እንደፈለገ ስለተጓዘ፣ እንደፈለገ ስለበላ፣ ስላልጾመ፣ ስላልጸለየ፣ ስመ እግዚአብሔር ስላልጠራ፣ ይሄ ነው የሚለው ነገር ስላልያዘ ነጻ መስሎ ሊመለከተው ይችል ይሆናል። ይሄን እኔ አሁን ባዶነት ነው የሚባለው። ባዶነት ምክንያቱም አንድ ሰው እንዲያው እንኳን በሰማያዊ ያቀርቶ በምድራዊ እንኳን ነጻነት ሲኖረው አሁን አንድ ሰው እገሌ ነጻ ነው፣ የሚቆጣጠረው የለም፣ እንደፈለገ ነው የሚሰራ ሲባል እኮ
ምንድነው በመድረም ገጀለም ማለት አይደለም ገጀለም ነጻነት ሲባል ግን አንድ ሰው ነጻ ሆነም ይባል ጥሩ ስራ ሲሰራ የተሻለ ስራ ሲሰራ ነገሮችን አውቆ ሲሰራ ይሄን በሰራ ያጓጣኛል ይሄን በሰራ ደግሞ አይ ችግር ላይ ሊፈጥረኝ ችግር ሊፈጥርብኝ ይችላል ከችግር መንገድ ሊጥለኝ ይችላል ብሎ ማንነቱን አውቆ የሚጠቅመውን አውቆ የሚጎዳውን አውቆ የተሻለ ነገር የሚያገኝበትን መንገድ አውቆ ሲሰራ ነው ነጻ ሊባል የሚችል እንደኔ ያ ነው ነጻ ምለው እንደ ግል ሳይው ማለት ነው የተሻለ ስራ ነገ የሚያደርሰኝ ስራ ለምሳሌ በአቅሜ የሆነ ስራ ማለት ነው በአቅሜ በጉልበቴ የምችለው ስራ ነገ ደግሞ ሊጠቅመኝ የሚችል ስራ ቤተሰቤን ላስተዳድርበት የሚችል ስራ ያን ስሰራ ነው ነጻነት ገሌ በደንብ በአቅሙ ተጠቅሞ በገንዘቡ ልክ በጉልበቱ ልክ በእውቀቱ ልክ ይሰራል ከተባለ ነጻ ይባል ያል እንጂ ከስራ ስለተለየ ተኝቶ ስለዋለ መጠጥ ቤት ውስጥ ገብቶ ስለዋለ እንደፈለገ ስለጠጣ እንደፈለገ ስለበላ ያ ነጻ ይባል ያ ተጽዕኖ ነው በጎኑ አላወቁትም እንጂ ሰዎች ተጽዕኖ ነው ምክንያቱም በዲያብሎስ ነጻነቱ እየወደቀ ነው ያ ከእግዚአብሔር ነጻ ሆኖ ሊሆን ይችላል ከሃይማኖት ነጻ ሆኖ ሊሆን ይችላል ከቤተ ክርስቲያን ነጻ ሆኖ ሊሆን ይችላል ግን ደግሞ በዲያብሎስ ውስጥ ወድቋል ማለት ነው ምክንያቱም እዚያ ሐዋርያው ቅዱስ ጳውሎስ አንድ ምን ይላል አንድ ቤት ያለ መኖሪያ ያለ ኗሪ አይቀመጥም ቤት አሁን ከተሰራ በኋላ ቤቱ ላይ ገብቶ የሚቀመጥ ሰው ከሌለ ቤቱ ምንድነው የሚሆነው የመውደቅ ምልክት ይታይበታል የመበስበስ ምልክት ይታይበታል የቆሻሻነት ምልክት ይታይበታል ሰው ካልኖረበት ቤት አይባልም ያ ቤቱ ተሰርቶ ቤት ያስፈልግ ኗሪ ያስፈልገዋል ስለዚህ አሁን ሰው ክርስቲያን ወይም ደግሞ ሰው እንበለው ነው ፍጡር አንድ የሚኖር ቤት ነው ፍጡር በቤት እንመስለው ሐዋርያው ጳውሎስም ተናግሯል እናንተ ቤት ናችሁ የእግዚአብሔር ማደሪያዎች ናችሁ ብሏል አንድ ሰው ፍጡር ቤት ነው ስንል የእግዚአብሔር ማደሪያ ነው ማለት የተሰራው እግዚአብሔር ሊያድርበት የእግዚአብሔር ማደሪያ ሊሆን እግዚአብሔር በሱ ሊያድርበት ነው የተሰራው ያ ቤት የተባለው ሰው ማለት ነው እኛ ቤቶች ነን እግዚአብሔር ደግሞ አዳሪ ነው አዳርና ማህደር ይባላል ስለዚህ አሁን እግዚአብሔር ስንጾም ስንጸልይ ንስሐ ስንገባ ወደ እግዚአብሔር ስንመጣ በሃይማኖት ውስጥ ስንሆን በቃለ ወንጌል ውስጥ ስንኮተኮት ማን ያድርብናል እግዚአብሔር ያድርብናል ማለት ነው ከጾም ተለይተን ነጻነት ብለን ከሃይማኖት ተለይተን ከፈሪሃ እግዚአብሔር ተለይተን ከንስሐ ተለይተን በክደት ውስጥ በኃጢአት ውስጥ በሱስ ውስጥ በዝሙት ውስጥ ከሆነ ግን እግዚአብሔር ይለየናል ማን ማደሪያ ያደርገናል ዲያብሎስ ማደሪያ ያደርገናል የዲያብሎስ ማደሪያዎች እንሆናለን ማለት ነው ሰዎች ነጻነት የሚሉት ይሄን ነው ስለዚህ ያለ ማደሪያ ስለማይኖር ሰው ለምሳሌ አሁን መጀመሪያም እኮ አዳምና ሔዋን ዲያብሎስ ያሳሳታቸው በዚህ መንገድ ነው እግዚአብሔርን ጨቋኝ አድርጎ እግዚአብሔር አምላክ ሁሉን ብሉ ጠጡ ግዙ ንዱ ነገር ግን ይሄን አትብሉ ይሄን አትጠጡ ብሎ ደንበር አበጅቶ ውሳኔ አበጅቶ ነው ያስቀመጣቸው አዳምና ሔዋን መጀመሪያ ሲፈጥር ፍጥሩን ሲፈጥር እግዚአብሔር ውሳኔ ያስቀምጧል ይሄን ብትበሉ ትጠቀማላችሁ ይሄን ብትበሉ ትጎዳላችሁ ወደዚህ ትመጣላችሁ ወደ ገሃነም ተወርዳላችሁ ወደ ሲኦል ተወርዳላችሁ ብሎ እግዚአብሔር አበጅቷል መጀመሪያ ይሄ ነጻነት ነው ምክንያቱም ይሄን ያዙ ማለት ነጻነት ነው ይሄ ተፈቅዶላችኋል ይሄ ለእናንተ ነው ይሄ ደግሞ የእግዚአብሔር ነው ይሄ ደግሞ የማይነካ ነገር ነው ይሄን ብትነኩ ወደ ኃጢአት ወደ ክፋት ወደ እሳት ወደ ገሃነም ወደ ሲኦል የሚወርድ ነው ተብሎ ነጻነት መጀመሪያ ተሰጥቷቸው ነበር ከዚያ በኋላ ግን እነሱ ነጻነት ብለው እንደ ጨቋኝ ቆጥረው በዲያብሎስ መንገድ ተጓዙ ዲያብሎስ ሲጠይቃቸው ይሄንማ ይሆናችሁ እኮ አምላክ ተሆኑብኛላችሁ ብሎ ነው እንትን መንግስት ትጋራላችሁ ተብሎ ነው ብሎ በማይሆን መንገድ ወሰዳቸው ከዚያ በኋላ ከነጻነታቸው ወጥተው ወደ ጭቆና መንገድ ይሄዱ በማያስፈልገው መንገድ ይሄዱ ወደቁ ማለት ነው አዳምና ሔዋን የሞት ትሞታላችሁ ተብሎ ነበር ተነግረው ነበር ለእመ በላይኩም እንትኮ በለው ሰሞተ ተመውቱ አዎ ይሄን ብትበሉ የሞት ትሞታላችሁ ይፈረድባችኋል ብሏቸው ነበር እግዚአብሔር ነጻ አድርጓቸው ነበር ከዚያ ከእሳት ከገሃነም ነጻ ወጥቷቸው ነበር ከዚያ በኋላ በማያስፈልገው መንገድ ይሄዱ በዲያብሎስ ተመሩ በዲያብሎስ መንገድ ይሄዱ ቅድም እንደነገርኳቸው አንድ ፍጡር ያለ ማደሪያ ይኖርም ይላል ምንም ቢሆን አሁን ሰዎች ነጻ ነን ይላሉ እንጂ ለምሳሌ እየጠጡ እየበሉ ከኃጢአት ወድቀው ነጻ ነን ሊሉ ይችላሉ ነጻ አይደሉም እነሱ በዲያብሎስ አገዛዝ ውስጥ ነው ያሉት እነሱ ስላላወቁት ነው ነጻ ነን የሚሉ ማለት ነው እንጂ ነጻነት መጀመሪያ ነጻነት ምን እንደሆነ ማወቅ ነው የነጻነት መንገዱ ምንድነው ነጻ የሚሆነው ሰው ከምን ሲወጣ ነው
በነጻነት መንገድ ለመራመድ ምን ያስፈልጋል የሚለውን ሲያውቅ ነው እንጂ በዚህ መንገድ ነው እና ቤተክርስቲያን ጨቋኝ አይደለችም እውነቴን ነው። ቤተክርስቲያን ጨቋኝ ሳትሆን ከጭቆና የምትታወጣናት ቤተክርስቲያን ከተጽኖ ውስጥ የምትታወጣናት ቤተክርስቲያን። ስለዚህ ይሄን ስላላወቁ ነው መጀመሪያ ማወቅ ያስፈልጋል። ይሄ እንግዲህ ቤተክርስቲያንን ጨቋኝ ለማለት ቤተክርስቲያንን ትክክል አይደለችም የሰዝቡን እየጨቆነ ለማለት መጀመሪያ ምን ይቀድማል ማወቅ ያስፈልጋል። እነሱ ያላወቁ ሰዎች ናቸው ይሄን የሚተቹ ማለት ነውና ቤተክርስቲያን ጨቋኝ አይደለችም፣ ቤተክርስቲያን ከተጽኖ የምትታወጣ ቤተክርስቲያን የምትስተካከል አይምሮን የምትስተካከል በየት መንገድ በየትኛው መንገድ መሄድ እንዳለብን የምታሳውቅ ነውና እኛውን ቤተክርስቲያንን ጨቋኝ ምንላት መንገዱን ለይታ ስላሳወቀች ነው። ምን ሄድበት መንገድ መምራት ስለቻለች ማሳወቅ ስለቻለች ከተጽኖ ስለወጣች እንጂ ቤተክርስቲያን ጨቋኝ አይደለችም። አንድ ቀን ማንንም ጨቁን አትወቅ የጭን አይደለም እንደው ለጨቋኞችም የምታስተምርናት ሆነት ነው። ጭቆና እንዲ ከአለም እንዲወገድ ጭቆና ትክክል እንዳልሆነ ጭቆና እግዚአብሔር የሚጠላው ነገር እንደሆነ እግዚአብሔር የሚያስቀይም እንደሆነ ወደ ገሃነም የሚጥል ከእግዚአብሔር የሚለይ ከቤተክርስቲያን የሚለይ ከህይወት የሚለይ ከሰላማዊ መንገድ ከሰላማዊ ህይወት ከህይወት መንገድ የሚለይ መሆኑን የምታሳውቀው እኮ ቤተክርስቲያን ናት፣ የምታስተምር እኮ እሷ ናት። እና አንዳንድ ጊዜ መለየታችን ስላላቆ ምንድን ነው፣ ባለፈው አንድ ተናጋሪ ፕሮፌሰር እያጠመቀች አማራ ታደርጋቸዋለች አለ ቤተክርስቲያን። እየጠመቀች አማራ ታደርጋለች። አማራና ክርስቲያን ኦርቶዶክስ እንኳን መለየት እኮ ያልታወቅበት መንገድ እኮ ነው ያለንበት። ይሄ ፖለቲከኛ የሚባል እኮ ማንነቱን ስላለይ እኮ ነው። እንግዲህ አማራ ምንድን ነው? አማራ ውስጥ አማራ ሀገር ሆኖ ክርስቲያን የለም እንዴ? ፕሮቴስታንት የለም እንዴ? ጴንጤ የለም እንዴ? ከሃይማኖት ውጭ የሆነ ሰው የለም እንዴ? ሙስሊም የለም እንዴ? አለ እኮ። ስለዚህ የኦርቶዶክስ መንገድ የኦርቶዶክስ ማንነት ምንድን ነው የሚለውን መጀመሪያ ማወቅ ያስፈልጋል። ቤተክርስቲያን ጨቋኝ ለማለት ማለት ነው። ስለዚህ መንገዷን ስላላወቋት እንጂ ነጻነት ምን እንደሆነ መጨቆን ምን እንደሆነ ጨቋኝ ምን እንደሆነ ማን እንደሆነ ተጨቋኝ ምን እንደሆነ መንገዱ ስላልታወቀ እንጂ ቤተ ክርስቲያናችን ውስጥ በእውነቱ ጭቆና የለም። አምስት ሺህ አምስት መቶ ዘመን በጭቆና ውስጥ ነበር ዓለም፣ በጭቆና ውስጥ ነበር፣ በዲያብሎስ አገዛዝ ውስጥ ነበር የነበረው ዓለም፣ በግዛት ውስጥ ነው የነበረው፣ በጨለማ ውስጥ ብርሃን ሳያይ 5500 ዘመን ፍጡር ቆይቷል። ማንም ፍጡር ያንን እግዚአብሔር አምላክ ወደዚህ ዓለም መጥቶ ነጻ ያደረገው እግዚአብሔር በቤተ ክርስቲያኗ መሰረት ነው። ስጋውን ቆርሶ ደሙን አፍሶ ተጨቁኖ የነበረውን ሕዝብ በግዛት ውስጥ የነበረውን ሕዝብ በጨለማ ውስጥ ወድቆ የነበረውን ሕዝብ ነጻ እንዲሆን ከነጻነት እንዲላቀቅ በራሱ መጓዝ እንዲችል ራሱ የፈለገውን ማምለክ እንዲችል የሞተለት ማን እንደሆነ የተሰቀለለት ማን እንደሆነ የተገረፈለት ማን እንደሆነ ስጋውን የቆረሰለት ማን እንደሆነ ደሙን ያፈሰሰለት ማን እንደሆነ አውቆ እንዲራመድ በራሱ ነው እኮ ያደረገው እንጂ ራሱ እኔን አምልኩ ብሎ እኮ ራሱ በጉልበት በኃይል በጠበንጃ በመሳሪያ በሰራዊት አስገድዶ እኮ አልመጣም። እግዚአብሔር ራሱ ሙቶ ነው ራሱን ህይወቱን ሰጥቶ። እንግዲህ ህይወቱን ሳይቀር የሚሰጥ ማን ነው? እስቲ አሁን ዛሬ መሪዎች እስቲ እንበላችሁ በተለያየ እስቲ ነጻ ወጣነ በሚሉ ሀገሮች ራሱን ሰጥቶ ራሱን እንደ ሻማ አቅልጦ ራሱን ስጋውን ቆርሶ ደሙን አፍሶ ዓለምን ነጻ ያደረገ ዓለምን ቀርቶ ቤተሰቡን እንኳን ነጻ ያደረገ ሰውና መሪ እናገኛለን? የለም እኮ። ቤተ ክርስቲያኗ ግን ራሷን ሻማ እንደ ሻማ ተቀልጣ እንደ ሻማ ሰማዕታት አባቶቻችን ራሳቸው ቀልጠው ራሳቸው ስጋቸውን ቆርሰው ደማቸውን አፍሰው ዓለምን ነጻ አድርገው። ግን ችግሩ ምንድነው? ነጻ የወጣው ሰው ነጻነቱን አላወቀም። ነጻ ያወጣው ማን እንደሆነ የሚጨቁነው ማን እንደሆነ ጨቋኝ አካል ማን ነው በየት መንገድ ነው እየተጨቆነ ያለ የሚለውን ስላላወቅነ ነው እንጂ ቤተ ክርስቲያን ጨቋኝ አይደለችም። ምንጊዜም በመጽሐፍ ቅዱስ ውስጥም ስናይ አሁንም እያደረገች ያለ ስራ ጨቋኝ የሆነውን ሰው ነጻ እንዲሆን በነጻነት እንዲጓዝ ከሱስ እንዲላቀቅ ከወደቀበት ተጽዕኖ ውስጥ ወጥቶ በሰላም መንገድ በሰላም ሂደት እንዲሄድ እያደረገች ነው ያለች እንጂ በቤተ ክርስቲያን ላይ ጭቆና የለም። ጭቆና ለሚሉ ፖለቲከኞች ቤተ ክርስቲያኗ ላይ መጥተው ሊማሩ መንገዷን ሊመለከቱ እንዲያው መጽሐፍ ቅዱስ ምንድን ነው የሚያስተምር ምንድን ነው ያለው አስተምህሮ ሊሉ አስተምህሯችን በእውነት ገብተው ሊያዩት ሊማሩት ሊረዱት ይገባል እንጂ ስላልተረዱት እንጂ በቤተ ክርስቲያን ውስጥ ጭቆና የለም። አንድ ቀንም እውነቴን ነው ሰዎች
በነጻነት ወደ ቤተ ክርስቲያን መጥተው ነጻነት ፈልገው ሰላም ፈልገው ድህነት ፈልገው ቤተ ክርስቲያን የመለሰችበት ጊዜ ማንም ጊዜ የለም። በትክክሉ መንገድ ከመጡ ማለት ነው። ራሳቸውን አስተካክለው በቤተ ክርስቲያን እንመራለን፣ በቤተ ክርስቲያኗ መንገድ እንጓዛለን፣ በቤተ ክርስቲያኗ ውስጥ ድህነት እናገኛለን ብለው የተመለሱበት ጊዜ የለም። ዲያብሎስ እኔ ገዥ ነኝ፣ እኔ በዚህ መንገድ በጨለማው መንገድ ብቻ መላኩኝ መኖር አለብኝ የሚለውንም እንኳን እስከ መለመን የደረሱ ናቸው። እንግዲህ ቅዱሳን አባቶቻችን ያለበትን ችግር ስላዩ፣ በህዝቡ ላይ የሚያደርሰውንም ችግር በሱ ብቻ ሳይሆን በሌሎችም ችግር እየመጣ ስላለ ያን ከዚያ ችግር ነጻ ለማድረግ ህዝቡን በተስፋ መንገድ በህይወት መንገድ ለማስኬድ አባቶቻችን ጥረዋል። በየገድሉ ሲታይ ብዙ ነገር ብዙ ተሞክሮ ሰርተዋል እና እንዲያውም እና እሱ ከመንግስቴ ከስልጣኔ ማን ነው ይሄ ሊሸራረፍብኝ መንግስቴ ሊሸራረፍ ስልጣኔ ሊቀማ የመጣ እንዴት ደግሞ ድፍረት ብሎ ነው እንደውም የተገረመው። እና እስከዚህ ድረስ ነው እንግዲህ አባቶቻችን ህይወታቸውን እየሰጡ ያሉ ማለት ነው። የክርስቶስ ሰምራም እኮ መንገድ ዲያብሎስን ጠይቀዋል። ትክክል ነው፣ ትክክል ነው። እዚያ ገድሉ ላይ ይላል ምንድን ነው የቅድስት ክርስቶስ ሰምራ ሀሳብ? ቅድም እንደተናገርኩት አሁን ዲያብሎስ ሰዎችን በጭቆና ውስጥ እያስገባ በሲኦል ውስጥ እያስገባ በእሳት ውስጥ እያስገባ ማለት በኃጢአት መንገድ የወደቁትን ሰዎች ማለት ነው እያስቸገረ ስላለ እሱ ባይኖር የሚኮነን ወደ ጭቆና ውስጥ የሚገባ ወደ እሳት ውስጥ የሚገባ ሰው የለም። ስለዚህ ከፈጣሪ ጋር ላስታርቅ ብላ ጠይቃ ነበር። እሱ ግን አሻፈረኝ አለ። እኔ የምፈልገው ይሄን ነው፣ በምፈልገው መንገድ ነው ያለሁኝ፣ ልገደድ አይገባኝም አለ። እዚያ በኋላ ያው እንግዲህ የራሷን ድርሻ ትወጣለች ማለት ነው። ቅድስት ክርስቶስ ሰምራ ይሄ የሚገኘው ሀብት የሚገኘው ድህነት የቤተ ክርስቲያን አሰራር ትልቁን የምናገኘው በኋላ ነው። አሁን የሚመዘን አይደለም ማለት ነው። አሁን የሚመዘን አይደለም። አሁን ሰዎች የተቸገሩም ሰዎች እኮ ይሄ ነው። አሁን እነሱ እንግዲህ የሚፈልጉት ነጻነት ሙልት፣ ቅድም እንዳልኩት በዚህ ዓለም ተንደላቆ መኖር፣ በዚህ ዓለም ሀብት አግኝቶ መኖር፣ በዚህ ዓለም ከሰው በልጦ መኖር፣ በዚህ ዓለም በስጋዊ ልማት፣ በስጋዊ ሱስ፣ ደግሞ ቅድም እንደነገሩት በባዶነት። በዚህ በፈረንጆች የሚሰሩት አለ፣ ነጻነት ብለው ራቁታቸውን ወጥተው ለልብስም ተራቁተው ዝሙት እየፈጸሙ እንደፈለጉ እየሮጡ እንደፈለጉ እየጠጡ እንደፈለጉ እየበሉ የነጻነት ቀን እየተባለ በዚህ በዓለም ላይ የሚሰራ አለ። ያን ያን ነው አሁን እንግዲህ እነሱ እያሉት ያለ እንደዚያ ካልተገኘ ነው እንግዲህ እኛ የቤተ ክርስቲያን ድህነት የቤተ ክርስቲያን ውጤት በሚዛን የሚመዘን በዚህ ዓለም መንገድ፣ በዚህ ዓለም ሀብት፣ በዚህ ዓለም አስተሳሰብ የሚለካ አይደለም። ውጤቱ የሚታወቀው በኋላ ነው ማለት ነው። አሁን እየተቸገርን ያለንም እኮና ሰውም ትንሽ ከቤተ ክርስቲያናችን የሚርቀው እኛንም ለመስማት ትንሽ ወደኋላ የሚለው የሚያቀቅረውም ከዚህ ዓለም ጋር የሚገናኝ አይደለም ማለት ነው። የቤተ ክርስቲያን ሚዛን፣ የቤተ ክርስቲያን ነጻ ማውጣት፣ የቤተ ክርስቲያን ድህነት ከእግዚአብሔር የሚገኘው ዋጋ የሚሰፈር የሚቆጠርም አይደለም። በእርግጥ በዚህ ዓለም አለ። እንዲሁን ይህን ስንል ደግሞ በዚህ ዓለም ለምሳሌ ከስጋዊ ፍላጎታችን ጠንክረን ከኖርነ በዚህ ዓለም ሰላም አለ። በዚህ ዓለም ሰላም የለም እያልኩ አይደለም። በዚህ ዓለም መፍትሄ አለ። በዚህ ዓለም ሁኔታ አለ። ግን ትልቁና ሊመዘን የሚችለው አቅጣጫ ሊይዝ የሚችለው የተሻለ ነገር የሚታየው ግን በኋላ ስለሆነ ነው ማለት ነው። በኋላ በዚህ በወዲያኛው ዓለም በእግዚአብሔር መንገድ እንግዲህ ከሞት በኋላ የሚገኝ ሀብት ነው። እንግዲህ ያን ያለማወቅ ደግሞ ወደዚህ ወደ መጽሐፍ ቅዱሱ መጥቶ ወደ ገድላ ገድሉ ይህን ገድላትን አምጥቶ ድርሳናትን አንቦ እንደገና ትምህርት ሲሰጥ በሚለካው ነገር ነው ሊለካና ሊታወቅ የሚችል ማለት ነው። እና ይሄ ከዚህ አንጻር ነው ወደዚህ መጥተው ከተማሩ፣ ወደዚህ መጥተው ከጠየቁ፣ ወደ ስብከተ ወንጌል ዓለሙ ከመጡ፣ የክርስቲያኑን መንገድ ከተከተሉ አሁንም ቢሆን ይመዘናል። ይሄ ነው ተብሎ ባይታወቅም ሀብቱ፣ ንብረቱ፣ ቁጥሩ ተሰፍሮ የሚታወቅ ባይሆንም አቅጣጫው ይታወቃል ማለት ነው አለ። ነገር ግን ይሄ ሊታወቅ የሚችለው በወዲያኛው ጉዞ ነው፣ በወዲያኛው መንገድ ነው። እንግዲህ ምን እናደርግ? አሁን እነዚህን ለማወቅ ቅዱሳን ማወቅ ያስፈልጋል። አንዳንድ ጊዜ ምንድን ነው አንድ ጥያቄ አንድ ነገር መቼም ለማወቅ ወደ ክርስትናው መንገድ መምጣት ያስፈልጋል ማለት ነው። እነዚህን በዚህ መንገድ የሚመጡትን ሰዎች መሆን ወደ እነዚህ መንገድ መምጣት ነው የሚያስፈልገው። ለፖለቲከኞች ወይም ደግሞ ከዚህ ከሃይማኖት ውጭ የሆኑ ሰዎች ይህን ለማወቅ
ወደዚህ እኛ ወዳለንበት መንገድ መንጣት ነው የሚያስፈልገው ማለት ነው። በተለይ እውነቴን ነው አሁን እነዚህ ፖለቲከኞችም ሌሎችም ቤተክርስቲያንን በጣም እንደው እንደ ጨቋኝ የሚያዩ ሰዎች ቤተክርስቲያን እንደ ተጽዕኖ አሳዳሪ ቤተክርስቲያን እንደ አምባገነን የሚያዩ ሰዎች እንደው እኔ አንዳንድ ጊዜ መቼም አውቆ የተደበቀን ሰው መፈለግ ያስቸግራል እና እንደዚያም ሆኖ ይታያል እንደው ሰዎች ያወቁ ነጻነቷንም እየተረዱ ጨቋኝ አለመሆኗንም እየተረዱ እንደው ለፖለቲካ ፍጆታ ወይም ደግሞ ህዝቡን ለመያዝ አገሪቱን ለመያዝ ታዋቂነትም ለማግኘት እንደው ዝም ብሎ የሚያስቸግሩ ሰዎችም አሉ። እና እነዚህ በእውነት አውቀው ካላቸው አቅጣጫ ወደሚጠቅመው ነገር ቢመጡ የተሻለ ነው። ያላወቁ ሰዎች ደግሞ እንደተናገርኩት ታሪክ ማንበብ መንገዶችን ማየት ሁኔታዎችን ማየት አቅጣጫዎችን ማየት ያስፈልጋል እና አስተምህሮውንም ደግሞ እንዴት ነው እኛ እየሄድንበት ያለን መንገድ የቤተ ክርስቲያኗ መንገድስ ምንድን ነው? በእውነቱ ምን አይነት ብንሰራ ነው ይሄን ልናውቀው የምንችል ካለንብን ችግር ልንነቃ የምንችል የሚለውንም በእውነት በትኩረት ሰጥተው መንገዱን ቢሄዱበት የተሻለ ነገር የተሻለ መንገድ ይገኛል ብዬ አስባለሁ እንጂ ቤተ ክርስቲያኗ ለምን ጊዜም እኔ እውነቴን ነው አሁን አንዳንድ ጊዜ በመሪዎችም ሲነገር ቤተ ክርስቲያን ሀገር ናት፣ ቤተ ክርስቲያን ሰፊ ናት፣ ቤተ ክርስቲያን ለሁሉ ትበቃለች እየተባለ ይነገር ነበር እና መናገር ብቻ ሳይሆን ወደ ተግባርም ብንለውጠው ወደ ተግባርም ብናሳየው በጊዜያዊ ሀብት በጊዜያዊ መንገድ የወዳኛውን ቦታ ባንለውጠው ጥሩ ነው። ሆነ አንዳንድ ጊዜ ይህ በዚህ ዓለም ብቻ ረክተን መኖር አለብን፣ በዚህ ዓለም ብቻ ጥቅም ማግኘት አለብን፣ የወዳኛውን የሚያውቀው የለም ብለን ሸፍነን ይህን አብልጠን ስለምንጓዝ ጋር ካልሆነ ነገሮቹ በብዙ ጊዜ ይታወቃሉ ብዬ ነው የማስበው። እና እንዲያው በግል ጥቅም ወይም ደግሞ በትንሽ ጥቅም ብዙውን ጥቅምና ብዙውን ሁኔታ ብዙውን መንገድ የተሻለውን ክብር ባናዳፍነው እውነቱን ብንነጋገር ጥሩ ነው። እንደዚህ በፖለቲካ ውስጥም በፖለቲካ በሌሎች ሃይማኖት ውስጥም እንደው አዋቂ ነን የሚሉ ሰዎችን በእውነት እንደው ከተሻለው መንገድ ከተሻለው ክብር እንደው መንገዱን ባይዘጉባቸው ቢያሳውቋቸውና እውነቱን የተሻለ እንትን አለ ሀሳብ አለ ብዬ ነው። እና ብዙዎች የሚያውቁ አሉ እንደሆነ አንዳንዶች እኮ በዚያም ሃይማኖት ሆነው እኮ ብዙ ነገር ያውቃሉ፣ የትኛው ጥሩ እንደሆነ፣ የትኛው ትክክለኛ መንገድ እንደሆነ፣ የትኛው የእግዚአብሔር እንደሆነ፣ የትኛው አዋጭ እንደሆነ፣ የትኛው የማያዋጣ እንደሆነ እኮ ያውቁታል። ግን ካፈር እኮ አይመልሰኝ ነው። እና ይህን ብንትወው ወደ እውነተኛው ብንመጣ ብናስተካክል የሚል ሀሳብ አለኝ። ቤተ ክርስቲያን ሞትኪ በከንቱ ኢትዮጵያ ሞትኪ በከንቱ እንበለ ብዙ ተሃጉሎ ወራሴ ሀብትኪ ዘር እስመ በዓለም ይሃሉ የሚል ቅኔ ነው እንግዲህ የምቀኘው። ወራሴ ሀብትኪ ዘር እስመ በዓለም ይሃሉ ኢትዮጵያ ሞትኪ በከንቱ፣ ኢትዮጵያ ሆይ ሞትሽ በከንቱ ነው። ወህላው የኪ ተሃጉሎ ልበለው እዚህ ላይ አኗኗርሽም ጥፋት ነው። ኢትዮጵያ ሆይ ሞትሽ በከንቱ ነው፣ ከንቱ ነው አኗኗርሽም። ወህላው የኪ ተሃጉሎ አኗኗርሽም ከንቱ እንትን ጥፋት ነው፣ ከንቱ ነው። ምን ነው ካልነ ወራሴ ሀብትኪ ዘር እስመ በዓለም ይሃሉ ሀብትሽን የሚወርስ ዘር በዓለም የለምና ያስቀመጥሽውን ሀብት ወይም ደግሞ የሰበሰብሽውን ሀብት የሚወርስ ዘር በዓለም የለምና ነው። እንግዲህ አንዳንድ ሰው እንግዲህ በዚህ ዓለም ሲኖር መቼም ጌታም በዚህ በመጽሐፍ ቅዱሱ ላይ በኦሪቱ ላይ ብዙ ተባዝሆ ምልዋ ለምድር ብሏል። ሰዎችን ሲፈጥራቸው አዳምና ሔዋንን ብዙ ተባዙ ምድርም ሙሏት ብሎ ትውልድ እንዲተካካ ዘር እንዲተካካ ነው የፈጠረው እንጂ ባዶ እንዲሆን
ምድሩ ባዶ እንዲሆን ሰው እንደው ዝም ብሎ እንደ እንስሳ እኔ ከሞት ሰርዶ አይብቀል ብሎ እንዲኖር አይደለም የተፈጠረው የሰው ልጅ እንዲተካካ ነው። ሰው እንዲተካ ነው። እግዚአብሔርን የሚያመሰግን ለእግዚአብሔር መስዋዕት የሚያቀርብ ለእግዚአብሔር ጸሎት የሚያቀርብ የሚጾም የሚጸልይ ፈሪሃ እግዚአብሔር ያለው ትውልድ በዓለም ላይ እንዲተካ ትውልዱ እንዲተካ አንዱ ሲያልፍ አንዱ እንዲተካ ነው። ሞትም የመጣ ለዚያ ነው፣ ለመተካካት ነው። እንግዲህ እና በዚህ ነው እንግዲህ የሰው ልጅ የሚኖረው። በዚህ ዓለም ሳለ ቤት ንብረት ይመሰርታል፣ ሀብት ይመሰርታል፣ ስልጣን ይይዛል፣ እንደያኗኗሩ እንደየአካባቢው። እና ይቺ ኢትዮጵያ ግን አሁን አንዳንድ ሰው በዓለም ላይ ሲኖር ዘር ሳይተካ ዘር ሳይወልድ እንደፈለገ በልቶ እንደፈለገ ጠጥቶ ሲሞት ይቀራል። ያ ቤቱን የሚወርስ የለ፣ ስራውን የሚያስታውስ የለ፣ እግዚአብሔርን የሚያመሰግን የለ፣ ቤተ ክርስቲያንን በቅዳሴም ወይም ደግሞ በዓለም ላይ በስልጣን የሚተካ ልጅ ሳይወልድ ዝም ብሎ እና ያ ሰው ሞቱ ከንቱ ነው ይባላል። ይገኔ እኮ እንደው ሞቱ ከንቱ ነው፣ በላ ጠጣ ሞታ በቃ እዚያ በኋላ ወራሽ የለውም ይባላል። እና ይሄ ትክክል አይደለም። ሰው የሚባለው ግን ተክቶ አስተምሮ ሀብቱን የሚወርስ ሀሳቡን የሚወርስ ሀብት ብቻ አይደለም እንደሚወረሰው፣ ሀሳብም ይወረሳል፣ አመለካከትም ይወረሳል። አሁን ትውልዱ በዚህ ዓለም ላይ እየተጠቃ ያለው አባቶች ሲሞቱ ሀብት ብቻ እያወረሱ ነው። ቤት ብቻ ደሳሳ ጎጆ አላቸው፣ ያችን ብቻ ወርሰው ነው አይደለም። ያን አይደል አስተሳሰብን መውረስ፣ ሀገራዊ ወዳድ ሰው ከኖረ ሀገራዊ ወዳድ ልጅም ደግሞ መውለድ ያስፈልጋል። ቤተክርስቲያን ወዳድ ከሆነ ቤተክርስቲያን የሚወድ ልጅ፣ ሃይማኖት የሚጠብቅ ልጅ፣ ነገ ለሰው የሚያስብ ነገ ወንድሙን የሚወድ ነገ ጎረቤቱን የሚወድ ከጎረቤቱ ጋር ማህበራዊ ኑሮ የሚኖር ሰው ሊተካ ይችላል። እና አሁን ምንድን ያልኩት ቅን ይሆን ኢትዮጵያ ሆይ ሞት ኢትዮጵያ እንግዲህ በአንዲቱ ሴት ወይም በአንዲቱ ንግስት ወይም በአንዲቱ ኗሪ ነው እንግዲህ የመሰልኩት ቅን ይሆን ኢትዮጵያ ኗሪ ሆይ ሞትሽ ከንቱ ነው፣ አኗኗረሽም ጥፋት ነው። ምክንያቱም ሀብትሽን የሚወርስ ልጅ በዓለም የለምና እና ሰው ኖረ የሚባለው ትክክለኛ ሰው ነው፣ እገሌ ጥሩ ሰው ነው፣ እገሌ ለሀገር ያሰው ነበረ፣ እገሌ እንዲህ ነበር የምንለው ሰው ልጅ ተክቶ የሚኖር ሰው ስለሆነ እና አንዳንድ ሰዎች በሚሞቱበት ጊዜ ልጅ ተክተው ሀብቱን የሚወርስ ንብረቱን የሚወርስ አስተሳሰቡን የሚወርስ አመለካከቱን የሚወርስ ታሪክ የሚወርስ ልጅ ተክቶ ሲወልዱ ስለሆነ፣ እሷ ግን ሞትሽ ከንቱ ነው፣ ምን ነው ሀብትሽን የሚወርስ ዘር በዓለም የለምና ማለት ዛሬ በእውነት በኢትዮጵያ ላይ ዛሬ ስናየው ነገ ለሰው የሚተርፍ ነገ ለሀገር የሚተርፍ ነገ ለክርስትናው የሚተርፍ ነገ ለቤተ ክርስቲያን የሚተርፍ ነገ ከሀገር ጋራ ከዓለም አቀፍ ጋራ የኢትዮጵያ ባህል የኢትዮጵያ ታሪክ የኢትዮጵያ ስርዓት ይሄ ነው የሚል ልጅ እየተተካ አይደለም። ዘር እያለቀ ነው። በተለይ ታሪክ የሚያውቅ የታሪክ ቤተሰብ የታሪክ አዋቂ ቤተሰብ የሆነ ኦርቶዶክስን የሚያራምድ ሃይማኖትን የሚያራምድ ዘር እያለቀ ጅምላ አገዳደል እየሆነ ስለሆነ ህጻናት ሳይባል ሽማግሌ ሳይባል ወጣት ሳይባል ሁሉም ዘር እያለቀ ስለሆነ ሀብትሽን የሚወርስ ዘር በዓለም የለምና አሟሟትሽ ከንቱ ነው ብዬ ነው የተቀኙት ቅኝ።